ሰላም ለእናንተ ይሁን ጌታ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ጌታ ይመስገን። ዛሬ ምናየው የእግዚአብሔር ሐሳብ ሁለት ጊዜ መስማት የሚል ነው። መነሻችን የሆነው መዝሙረ ዳዊት 62ኛው ምዕራፍ ቁጥር 11 ነው። ዘማራይ ንጉስ ወይ ነቢይ ዳዊት ሲናገር እግዚአብሔር አንድ ጊዜ ተናገረ፣ እኔ ደግሞ ሁለት ጊዜ ሰማሁ ይላል። ይመስለኛል አንዳንድ ጊዜ ህይወታችን እግዚአብሔር አንድ ጊዜ ሁለት ጊዜ ሲናገርም አንድ ጊዜ ነው የምንሰማው። በአንጻሩ የሁላችሁ ጌታ ቤተሰቦች ሮሜ 10ኛው ምዕራፍ 17 ሲናገር እምነት በመስማት ነው፣ የሚሰማው የእግዚአብሔር ቃል ነው ይላል። When it comes to English, it says like faith comes by hearing and hearing the word of God. Or faith comes by understanding the word of God. ተደጋግሞ በመስማት ነው የሚመጣው ይላል። አያችሁ፣ በስከት በትምህርት መጽሐፍ በማንበብ በተለያየ አክሰስ በማግኘት ፎር ኤግዛምፕል ዩቲዩብ፣ ፌስቡክ ያው እንደምና ያረግነው እንዳለ ዋትስአፕ አገልግሎት፣ በዚህ በተለያየ የእግዚአብሔር ቃል ወደኛ በህይወታችን ይመጣል። ወደ እምነት ለምን ነው የማይለወጠው ካላችሁ፣ ለምን ነው የማይሰራልን በህይወታችን አክት ማናርግ ካላችሁ፣ ይወላችሁ ነበር ዋን ችግራችን ይሄ ነው። አንድ ጊዜ ነው የምንሰማው፣ አንድ ጊዜ ብቻ። በዚህ አጋጣሚ ነው የሚመስለው ወደው መንፈሳው ልጅ አለና ሲናገር ምን አለ? ለአንድ ስብከት አምስት ጊዜ ይሰማል። በቃ ይሄ ሰው አሁን እየሰማው ያለ በአንድ ጆሮ ብቻ አይደለም ስላችሁ፣ የመጀመሪያው ካቨር ጆሮ አይደለም። እንዲህ ልበላችሁ ዛሬ ትዚላችኋል። ዕብራውያን 4 ከቁጥር 2 ጀምራችሁ ስለ እስራኤል ልጆች ሲናገር እግዚአብሔር ምን ነው ያለ? አልሰሙኝም። ይሄ ማለት ሲናገር አልሰሙትም አልነበሩ በቦታው ማለት ነው ወይ? ሰሙት እንጂ አልሰሙኝም የሚለው ቃል እግዚአብሔር ወይ ህዝቤ መስማት አቃተው እኔን ማለቱ እግዚአብሔርን ማለት ነው፣ አልታዘዝም ማለቱ ነው። ግን እግዚአብሔር መስማት የምንፈልገው በዚህ ጆሮ አይደለም። አንድ ነገር ልነግራችሁ፣ ወንጌል ይሰበካል። ለምሳሌ ለእናንተ ወንጌል ይሰብኳል። ጎረቤት፣ እናት፣ አባት፣ ወንድ ብትታውቋቸው ወንጌል ይሰሙ እኮ አሉ። እግዚአብሔር የሚላችሁ አልሰሙም። ለምን መሰላችሁ? በዚህ ጆሮ ነው የሰሙት። እናንተ ግን በዚህ ጆሮ አይደለም የሰማችሁ፣ በሌላ የነፍሳችሁ ጆሮ አለ። በዛው ነው የሰማችሁ፣ ወደ ጌታ ያመጣችሁ፣ ተቀበላችሁ። አያችሁ፣ የእግዚአብሔር ቃል ወደ ህይወታችን ሲመጣ ዳዊት ምናለ? አንድ የተናገረ ሁለት ጊዜ ሰማሁት ማለት አንዴ በዚህ ጆሮ፣ ሁለተኛ የነፍስ ጆሮ የሚባል አለ፣ በውስጥ የውስጥ ጆሮ የሚባል አለ። በእሱ መስማት ማድረግ አለብን፣ መስማት አለብን። እንዴት ነው በውስጥ ሰውነታችን ያለው ጆሮ የምንሰማው ምትሉኝ ከሆነ ስከት ከሰማችሁ ትምህርት ከሰማችሁ አለ አንዳንድ ጊዜ እየተሰበቃችሁ ዳይሬክትሊ ወደ ውስጥ ጆራችሁና መንፈሳችሁ የሚገባ አለ። ሌላ ጊዜ ግን የተነገረው የታወጀው ቃል እንይዘውና እቤታችን ሄደን ወይ መንገድ ላይ ሆነን የጽሙዋ ቦታ ሆነን ምን ማለቱ ነው የተነገረ ቃል ብላችሁ ማሰላሰል፣ ሜዲቴት ማድረግ። እስቲ እግዚአብሔር አብራል ምን በህይወት ምን ያያዛለሁ ይሄ ቃል አሁን እየተረዳችሁ ወደ መንፈሳችሁ ይገባል። ወደ ውስጥ ከውስጥ ጆሮ የሆነ ድምፅ ይሰማላል፣ ይሄ ያንተ ነው ያለፍከው ያለው ነው የሚመጣ ነው ብሎ ይናገራል። እዛኔ ወደ እምነት ይቀየራል ቃል። አየህ፣ ምልክቱስ ሌላ። በዛ አካባቢ ጠላ ሲመጣችሁ ደግሞ ሊመጣችሁ ኦልሬዲ ከመንፈሳችሁ ጋር ተዋህደዋል፣ ወደ እምነት ተቀይረዋል። ነገር ግን ማቴዎስ 13 እንዳለ ይሰማልና አለ፣ በዚህ ብቻ ይሰማል። እንዳልገባለም በሁለተኛው ጆሮ እንዳልሰማ ምልክቱ መከራ ሲመጣበት ይሸሻላል፣ አይቆምለትም ቃሉ ተብሎ አላይ ናት የለማ፣ በዚህ ነው ይሰማ። ዛሬ የተነገራችሁ ያለ እግዚአብሔር ቃል በየትኛው ጆሮ ነው እየሰማችሁት ያላችሁ? እግዚአብሔር ስንተናገረ አንድ እኔ ሁለት ጊዜ ሰማሁት በውስጥና በደጅ ይሁንላችሁ። እኔ የምለው ቃል ይሁን አባት አመሰግናለሁ፣ ክብር ሁሉ ለአንተ ይሁን በጌታ በኢየሱስ። በተመሳሳይ ቃል ነው የሚመጣችሁ ዛሬ ተመልሽ። ተባረኩ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉ ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።